ውሃ ዘይትን ከስሰው ይባላል ከሳሽ ማን ነው ከሳሽ ውሃ ነው ዘይትን ከስሰው ውሃ ላይ ሲጨምረው ዘይቱን ታላይ የሚሆነው ማን ነው ዘይት ከላይ ይሆናል ዘይቱን ተታች አርገህ ሰው አብጨምር ይገለበጣል ስቲል አሁንም በተቃራኒ አሁን ታላይ የሚሆነው ማን ነው ዘይት ታላይ ይሆነ አስቸገርና እንዴ አታፍርም እንዴ ሸመለህ ምንድነው ሸምለስ ነው ምን ነው እኔ ዋሳድጌ እኔ ዋስተምርህ የሚባል ነገር አለ ለዛብጭ በደው ተሰርተ ሳሊጡ ምንጉም በኔ ነው በቀለው ሱብሃንአላህ እንዴ ዘይት ነው የቅባት እህል አይደል ዘይት የሚሆነው ሳሊጡም ንጉም በኔ በቀለህ በኔ አርገህ በኔ አብበህ በኔ አፍርተህ ሱብሃንአላህ በኔ ልፋት እኮ ነው የደረስከው አታፍርም እንዴ እንዴት በላይ ላይ ትጨፍራለህ ትገለብጠኛለህ አለው መልሱ ምን ሆነ ተዛ ይረጋጉ አትዋ ተፈተኛ ነው አለ ምንድነው የተፈተንከው ታሳጥቼ ተዋቅጬ ተፈጭቼ ተጨምቄ ነው ለዚህ ደረስኩት ከጣላ ላይ አሰጡኝ አለ አቺ ከዛም ወቀጡኝ አጂ ከፈተና በኋላ ፈተና አልፌ ነው አንተ ዝም ብለህ ተነግዲያለህ እንጂ እኮ አልተፈተንክም ማለት ሱብሃንአላህ መፍሰስ ብቻ ነው ይገርም ነው እኔ ተፈተኛ ነው አለ በጣም ለህይወት ትምህርት የሚሆን ነው ውሃና ዘይት የሚደንቅ ነው ተቀጥቅጬ ተወቅጬ ነው አለ ተጨምቄ ነው አለ ተሰጥቼ በጣይ ላይ ሱብሃንአላህ ስለዚህ ያልተፈተነ ሰው ለምንም አይሆን ትዳርም ፈተና ነው ህይወትም ፈተና ነው የተሻለ እናገኛለን ብላችሁ ባለፉት ሰው ተማሩ ያለፉት አሉ ቸኩለው በቸኩለው በተሳሳተ ሰዎች ላይ ተነሱ ተማሩ ትናንት አሁን ታሪክ ተማሩ የነሱ ታሪክ አትድገሙት እና መሰሉ ጧይሪ ይላሉ መሰሉ ቀልብ ሙእሚን የሙእሚን ቀልብ ከመሰሉ ጧይሪ መሰሉ ጧይሪ ኩለማ አላ بعد عن الافات ከፍታውን ጠብቆ የሚበራ ሞራ ከመንም ድንጋም በተረውር አታገኝ ውሻ ሚጮህ አያገኘው ማንም ቀበሮም በቃ ሲያምራት ይቀራል እንጂ ከፍ ብሏል ከፍ ብሏል ሙእሚን እንደዛ ነው ሱብሃንአላህ ኢማን እንደ ክንፍ ነው ከፍ ብለህ በዚህ ምድር ላይ ስትኖር ከፍታን ዝቅ ካልሽ خلاص ጠላፊ ብዙ ነው በቃ በዚህ ዝሙቱ በዚህ حرامو በዚህ የሚበላ በዚህ የሚጠጣው ከፍታ ዝቃጭ ያረጋል አተላ ያረጋል ወርቃ ትቀራለህ ለቁም ነገር አትበቃም እውነት ነው ለፈተና እንድትበቂ ተፈለገ መፈተን ግድ ሱብሃንአላህ ከፍ ለማለት ፈተናን ማለፍ ፈተና ሲባል የትምህርት ቤት ብቻ ፈተና አይደለም አማና ፈተና ነው ስልጣን ፈተና ነው አማና ስልጣን ፈተና ነው ገንዘብ ፈተና ነው ባግባቡ መጠቀም በጣም በተለይ በአሁኑ ዘመን ላይ ያለው አሁን ትልቁ ፈተና አማና ነው አማና ሰው እየነጠፈ ነው እየወደቀ ነው ያ ረቢ ማለፍ አልቻለም አማና ትልቅ ፈተና